ተመልካቾቻችን አሁን ደግሞ የምንገኘው ባርስ ቨርቹዋል ባዛር አማካኝነት ዘ ግራንድ ፓላስ ሆቴል ውስጥ የሚገኘው የባህል አዳራሽ ነው። ይሄ የባህል አዳራሽ በጣም ውብ ነው። መቀመጫ ወንበሮቹ እንግዲህ ሀገራችንን ባህል የሚገልጹ በእጅ ጥበብ የተሰሩ ቅርጾች ያሉበት ነው። ይሄን ብቻ አይደለም የባህል አዳራሹ ደግሞ መድረኮችም አሉት የተለያዩ ዝዋዜዎች የሚካሄዱበት። በርግጥ አሁን ስራ አልጀመረም ግን በቅርቡ ስራ ይጀምራል። በቀጣይ ደግሞ የሆቴሉ ሌሎች ክፍሎች አብረን እንጎበኛለን። አብራችሁን ቆዩ። ተመልካቾቻችን አሁን ደግሞ የምገኘው ዘ ግራንድ ፓላስ ስዊት ሆቴል ውስጥ የሚገኘው ሎቢ ውስጥ ነው። ሎቢው በጣም ውብ ነው፣ በጣም ያምራል። እያንዳንዱ ስራ ለጥራት በትጋት የተሰራ ነው። ምክንያቱም በዲቴል የተሰሩ ናቸው። ወንበሮቹም ጠረጴዛዎቹም የእጅ ስራ ናቸው፣ ዘመናዊ ናቸው፣ በጣም ለየት ያሉ ናቸው። ይህ ብቻ አይደለም ደግሞ የተሰሩትንም የተቀረጹትንም ድንጋዮች ማየት እንችላለን። ድንጋዮቹ ሶስት ነገሮችን ይይዛዋል። አንደኛው የሀገራችንን ጥበብ ማየት እንችላለን መሀሉ ላይ። ሁለተኛው ደግሞ የሀገራችንን የጸጉር ባህል ጉንጉንም ማየት እንችላለን። ሶስተኛውና በዋነኝነት ደግሞ የአንበሳም እግርን ማየት እንችላለን። እና ሎቢውን እንደምናየው እንግዲህ በደንብ ታስቦበት የተሰራ ነው። ይህ ብቻ አይደለም፣ እዛ ጋር እንደምንመለከተውም ደግሞ የሀገራችን ልዩ መለያ የሆኑትን ጥቁር አንበሶችንም እናገኛለን። የእነሱ መዳፍ ነው እዚህ የድንጋይ ቅርጽ ላይ የምናየው። ተመልካቾቻችን እንግዲህ አሁን የምንገኘው ሎቢያቸው ሲሆን ቀጣይ ደግሞ የዘ ግራንድ ፓላስ ስዊት ሆቴልን ጂም፣ ስፓ እና ስዊት ሩሞች እናያለን። አብራችሁን ቆዩ። አሁን ደግሞ የምገኘው ዘ ግራንድ ፓላስ ስዊት ሆቴል ጂም ክፍል ውስጥ ነው። እንደምታዩት እንግዲህ የተለያዩ የጂም መስሪያ እቃዎች አሉ። እነዚህ የጂም መስሪያ እቃዎች ደግሞ ቴክኖ ጂም ይባላሉ። ቴክኖ ጂሞች እንግዲህ የሚገኙት ፋይቭ ስታር ሆቴሎች ውስጥ ብቻ ነው። ምክንያቱም ካለ ትሬነር ለብቻቸው ጋይድ አድርገውን መስራት የምንችልባቸው የጂም እቃዎች ናቸው። አሁን ያየነው መሮጫውን ነው። ሌሎች የጂም መስሪያ እቃዎችን አብረን እንጎብኝ። ተመልካቾቼ እንግዲህ አሁን የምገኘው ዘ ግራንድ ፓላስ ስዊት ሆቴል ስዊት ሩም ውስጥ ነው የምገኘው። ይህንን የመሰሉ 12 ስዊት ሩሞች አለው። ለዛ ነው ስዊት ሆቴል የተባለው። ያው እንግዲህ ከመግቢያ ጀምሮ እንደምናየው ሆቴሉን ማሳመሪያ የሚሆኑ የተለያዩ የተዋቡ እቃዎች አሉ። እነዚህ የተዋቡ እቃዎች እንግዲህ ታስቦባቸው የተሰሩ መሆናቸውን የምናውቀው ከጥራታቸው እንዲሁም ከውብ ስራቸው ነው። መቀመጫዎቹን ማየት እንችላለን፣ ጠረጴዛዎቹን ማየት እንችላለን፣ አበባዎቹን ማየት እንችላለን። ይህ ብቻ አይደለም ደግሞ መሰብሰቢያ ጠረጴዛዎችንም ማየት እንችላለን። ይህ ስዊት ሩም እንግዲህ ሶስት መጸዳጃ ቤቶች አሉት እና አንድ ኪችንም አለው። ከቤተሰቦቻችሁ ጋር ለማረፍ ከመጣችሁ እዚህ ቴሌቪዥን ተመልክታችሁ ጥሩ ቪውም አለው። ወጣ ስትሉ የኢትዮጵያ ረጅሙ ፎቅ የሆነውም ኮመርሻል ባንክ ከዚሁ ቪው ማየት ትችላላችሁ። እንዲሁም ለስራ የመጣችሁ ተመልካቾቻችን ካላችሁ ደግሞ ይሄ ሳሎን 10 ሰዎችን መያዝ ይችላል። እዚሁ ስብሰባ ማድረግ ትችላላችሁ። ቅድም እንደጠቀስኩላችሁ ከባለቤቶቹ ጋር መጋራት አይጠበቅባችሁም። ለብቻው መጸዳጃ ቤት ስላለው እዛ ሄዳችሁ መጠቀም ትችላላችሁ። እንግዲህ ቅድምም እንደተናገርነው እያንዳንዱ የምታያቸው እቃዎች የእጅ ስራዎች ናቸው። በጣም ዲቴይል ነው የተሰራው። ሆቴሉ በጣም ነው የሚያምረው። እያንዳንዱ የቀለም ቅንብሮችን በጣም ያምራሉ። ቤቱን ለማስዋብ የተጠቀሟቸውም ስዕሎች በጣም ማራኪ ናቸው። አሁን የተመለከትነው ሳሎኑን ነው። መኝታ ቤቱን እንመለከተዋለን ማለት ነው። አብራችሁን ቆዩ።
ከቀደም ጀምሮ እንግዲህ ዘ ግራንድ ፓላስ ስዊት ሆቴልን ስንጎበኝ ከሎቢው ጀምሮ እስከ ጂሙ የስዊት ሩሙንም ሳሎን ስንጎበኝ አንድ አይነት ፈርኒቸሮች አንድ አይነት የከለር ቅንብሮችንም አይተናል እንዲሁም ዲዛይኖችን አይተናልና እነዚህ ዲዛይኖች ከጥንት ብሪቲሽ ቪክቶሪያን ዲዛይን የተወሰዱ በመሆናቸው በጣም ጥራት ያላቸው ናቸው በጣም የተለፋበት እንደሆነ ያስታውቃሉ ተመልካቾቻችን እንግዲህ ዘ ግራንድ ፓላስ ስዊት ሆቴል ይሄንን ይመስል ነበር ከሎቢው ጀምረን ጂሙን ስፓውን ስቲምና ሳውናውን እንዲሁም ስዊት ሩሞቹን አስጎብኝተናችኋል ከርሶ የሚጠበቀው እንግዲህ በቤቶ ሆኖ ባርትስ ቨርቹዋል ባዛር ይሄንን ፕሮግራማችንን መከታተል ነው ይሄ ሆቴል በቅርብ ቀን ይከፈታል እርሶም እንግዲህ ይሄንን ፕሮግራም ተመልክታችሁ መጣችሁ የነሱ አገልግሎት ተጠቃሚ እንደምትሆኑ ተስፋ እናደርጋለን ስለነበረን ቆይታ በጣም አድርገን እናመሰግናለን